አንዳንድ ጊዜ የነቢያቱ መጽሐፍት አሁን ኤርሚያስ ሌሎችም እንደዚህ የተናገሩትን ትንቢት ትርጉም አንብባችሁ እንደሆነ አንዳንድ ጊዜ እከሌ እከሌ የተናገረው ሸክም ይላል ትንቢታቸው ሸክም ይባላል እና ምናልባት እኔ ከስብከትም በላይ ከመልእክትም በላይ ሸክም አካፍላቸዋለሁ እንድንጸልይ ማለት ነው ለራሳችንም እንድንጸልይ ለቤተ ክርስቲያንም ደግሞ እንድንጸልይ ትንሽ ሸክም ለማካፈል ነው በፊታቸው የቆምኩት እሱን እናረጋለን ዝም ብሎ በጣም በልቤ ውስጥ ያለ የእግዚአብሔር ቃል እንደመነሻ ያህል ላንብብላችሁና ለጸልይ አንደኛ ዜና ምራፍ 10 ቁጥር 13 ላይ ያለ ሀሳብ እንዲሁ እንደ ሸክም አካፍላችሁና ከዛ ጸልየን ለቤተ ክርስቲያንም ለአገልግሎቶቻችንም ለራሳችንም እንድንጸልይ ነው በልቤ ውስጥ ያለው አንደኛ ዜና ምዕራፍ 10 ቁጥር 13 ላይ ታቆት ይሆናል ዳዊት ለአገልግሎት በተሾመ ጊዜ የዳዊትን ሰራዊት የዳዊትን ቲም የዳዊትን አገልግሎት ከከበቡት ሰዎች መካከል አንደኛው አንደኛው ነገድ ይሄ ነገድ ነበረ አንደኛ ዜና ምዕራፍ 10 ቁጥር እሺ እንዲሁ ሳኦል በእግዚአብሔር ላይ ስላደረገው ይሄ መነሻው ነው አነብላችሁ አለ እንዲሁ ሳኦል በእግዚአብሔር ላይ ስላደረገው ኃጢአት የእግዚአብሔርንም ቃል ስላልጠበቀ ሞተ ይላል ደግሞም መናፍስ ጠሪ ስለጠየቀ እግዚአብሔርንም ስላልጠየቀ ስለዚህ ገደለው መንግስቱም ወደ እሴ ወደ ዳዊት መጣ ይላል ዳዊት ሲመጣም ከተፈጠሩት ነገሮችና ከተከተሉት ትራይብስ መካከል አንዱ ትንሽ ገጽ ገልጣችሁ ቁጥር 12 ላይ ስትሄዱ ቁጥር 32 ላይ ሲነግስ የዳዊትን መንግስት አይ ጠንካራ ያደረገው አንዱ የሚመስለኝ ይሄ ነው ጦር መሳሪያ የያዙ ጋሻ ጦር የያዙ ተከትለውታል ግን ከተከተሉት ነገዶች መካከል አንዱ ምዕራፍ 12 ቁጥር 32 ላይ ያለው ነው እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የኢሳኮር ልጆች አለቆች ሁለት መቶ ደግሞ ነበሩት ይላል እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጠበበኞች ሰዎች የኢሳኮር ልጆች አለቆች ሁለት መቶ ነበሩ ወንድሞቻቸውም ሁሉ ይታዘዙላቸው ነበር ይላል እኔ በአሁን የእኛ ሀገር አየር ዛሬ ትንሽ ተቀየረ እንጂ በአየራችን በጣም ብዙ ጊዜ አይቀያየርም ልብ ብላችሁ እንደሆነ ወሌላ ሀገር ስትሄዱ ነው በጣም የምታመሰግኑት አሁን ጠዋት የሆነ ነገር ሆኖ ከሰዓት የሆነ ነገር ይሆናል ብዙ ሀገር እኛ ሀገር ምንም በአብዛኛው ክረምት ከሆነ ይዘንባል ዳመናማ ነው በጋ ከሆነ እንትን ነው እንደውም አንዳንድ ሰው አሁን የእኛን አገር የአየር ትንበያ ሲያይ አያምንም ከውጭ አገር ሲመጡ እንዴት እንዴት ኮንሲስተንት ይሆናል በቃ ከጠዋት እስከማታ ድረስ አይቀያየር ምን አይል ምን አይል በጋው ፀሐይ ነው ልክ እንደዚህ ነው ክረምቱ ደግሞ በጣም ይዘንባል ሁለቱ ናቸው በአብዛኛው እርግጥ አለ በመሀል ትንሽ አጫጭር ግን በአብዛኛው የሚቀ አየር ነው ቁጭ ብለን በቃ ዛሬ የአየሩ ሁኔታ ምን ይመስላል ምን እያለን እንድናጠና የሚያደረግ ነገር ብዙ የለም ብዙ አገር እንደዛ አይደለም ምን እንደሚፈጠር ምንም አይታወቅም እና በጣም ብዙ ነገር አለ በጣም ሲዘንብ በኃይል የሚዘንብባቸው ሀገሮች አሉ ጎርፍ ጠርጎ የሚወስዳቸው በጣም ብዙ ሀገሮች አሉ አውራቂስ ነፋሳት ያሉባቸው ሀገሮች አሉና በተለይ ይሄ ነፋስ ዩረኬን እየተነሳ የሚጠራርጋቸው በጣም ብዙ ሀገሮች አሉና እንዲሁ አንዳንድ ጊዜ እኛ ሀገር ስላልሆነ በጣም አርጌ አመሰግናለሁ እግዚአብሔር ጨርሶን ነበርኛን ቢሆን ኖር አንዳንድ ሀገር አሁን ለምሳሌ እኔ የቅርብ ጊዜ ፍሎሪዳ የሚባል የአሜሪካ ግዛት ነበርኩኝ እና ፍሎሪዳ በጣም በዚህ ይታወቃል ጠራርጎ ነው የሚወስደው ቤቱን ምናምኑን ዛፉን ምናምንና በየጊዜው በቃ ነቅተው ነው የሚኖሩት እና ነፋስ ከመምጣቱ አሁን በጣም በአብዛኛው እንደዚህ አይነት ነፋሳት ሲመጡ እንደዚህ አይነት አውራቂ ሲመጣ በአብዛኛው ሰው አይገልም ሰው ይተርፋል አልሰማም ብሎ አልፈልግም ብሎ ካለቀቀ በስተቀር ያስለቅቃሉ። ለምንድን ነው ነፋሱ ገና ሳይነሳ በፊት አንዳንዱ እንደውም ከእኛ አካባቢ ነው የሚሄደው ይባላል አጠራቅመን ነው የምንልከው ይባላል ዝም አትናገሩ ግን ነፋሱ ከኛ አካባቢ ነው የሚሄደው ይባላል የኢትዮጵያን ተራሮች አጋጭቶ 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 ነው የሚሄደው ይባላል እሱ ዝም የምንለው ነገር ነው ግን ገና ነፋሱ ገና አውራቂ ሰሆነው ከመምጣቱ በፊት ሳይነሳ በፊት ያለበት ቦታ ላይ ይደርሱበታል እና ያገኙታል በቃ ከዛ መቼ የት አካባቢ እንደሚደርስ እ ምን እንደሆነ የት አካባቢ እንደሚደርስ በምን አይነት ፍጥነት እየመጣ እንደሆነ ኃይሉ ምን እንደሚያክል ምን አይነት ጉዳት ሊያስከትል እንደሚችል ነፋሱ ሳይመጣ አጥንተው ይጨርሱታል እንዲሁም ሰምታችሁ እንደሆነ ስም ያወጡለታል ቶማስ ኬት እንደሚያመጡት እንትና ምናም ብለው ስም አውጥተውለት በስነ ስለሚመጣ ከርቀት ስለሚያዩት አይተውም ነቅተው ስለሚጠብቁ ሰው ሳይጨርስ ቤት ይጨርሳል እንጂ ሰው አይጨርስም ወይም ደግሞ አልታዘዝም ያላለ ካልሆነ በስተቀር አይጨርስም ና ከርቀት አነጣጥረው የሚያዩ ሰዎች ስላሏቸው ከንቀት አነጣጥረው የሚያይ ሳይንስ ስላላቸው ሳይጨርስ ሳይፈጅ ስም አውጥተውለት ማዕበሉን ይጠብቁታል ማለት አይ ቲንክ ኔ በአገልግሎታችን የልጆች አገልግሎት ይሁን ሌላ አገልግሎት ይሁን ቤተ ክርስቲያንን ስንመራ አገልግሎትን ስንመራ ከሚያስፈልጉን ጸጋዎች መካከል አንዱ እንደዚህ አይነት ነገር ነው የሚመስለኝ ምን ስጦታ እንደሚባል አላውቀውም ግን ነፋስ መርምሮ አውራቂ ሲመጣ አስቀድሞ ለይቶ ተዘጋጅቶ ሰው የሚያስተርፍ ኤፌሶን አራት ላይ የለ ጌታመጣለ ግን ሳምሃው ከአገልግሎት ባህርያት ኳሊቲስ መካከል አንዱ በግርግሩ መሃል በፕሮግራም መሃል በብክነቱ መሃል በሩጫው መሃል በሚወራወሬ መሃል የእግዚአብሔርን ሐሳብ እየለዩ አስቀድመው እየለዩ ድምፁን እየሰሙ እየተመለከቱ ቀድመው እያዩ ትውልድን የሚያስተርፉ መሪዎች ነው እግዚአብሔር የሚፈልገው ከመሪዎች ኳሊቲዎች መካከል አንዱ ነው ለምን መሰላቸው ወገኖቼ የቤተ ክርስቲያን አገልግሎት መንፈሳዊ አገልግሎት ዝም ብሎ ፕሮግራም ማካሄድ ሳይሆን ትውልድን ማስመለጥ ነው ከነፋስ ማስመለጥ ነው ከማዕበል ማስመለጥ ነው ከዩረኬን ማስመለጥ ነው ይህ አልገባችሁ እንደሆነ ወንድሞቼ ቶች ትውልድን ማስመለጥ ነው የእኛው አገልግሎት ሙሴን ማስመለጥ ሙሴን ማስመለጥ አይደለም ሙሴን ማስመለጥ እኳ አንድ ልጅ በሳጠር አድርጎ ማስመለጥ አይደለም ራስን ማስመለጥ ነው አልገባቸው ይሆናል እንጂ ታዳጊን ማስመለጥ እኮ ነው ጀኔሬሽን ማስመለጥ ነው አንድ ልጅ ማስመለጥ አንድ ልጅ ይሆናል የምታገለግሉት አንድ ልጅ አስመልጦ ቤት ውስጥ ማስገባት ቤተሰብ ማድረግ አዶፕት ማድረግ በሆነ ነገር ቴኬር ማድረግ እኮ አንድ ልጅ ማስመለጥ እኮ አይደለም ትውልድን መናጠቅ ነው ትውልድን የሚናጠቁ አገልጋዮች ትውልድን የሚናጠቁ መሪዎች ትውልድን የሚናጠቅ ትውልድ ምን አይነት ነው ካላችሁኝ በርቀት እየመጣ ያለን ነገር ለይቶ የሚያይ የሚያይ አስመላጭነት ማየትን ይጠይቃል ለሚመጣ ማዕበል ስም ማውጣትን ይጠይቃል ውጡ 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 ለማውጣት ለማስወጣትም አስቀድሞ ማዕበልን የሚያዩ ያስፈልጋሉ አይ ቲንክ የኢሳኮር ልጆች የተቀላቀሉት የዳዊትን መንግስት ለዳዊት ለመንግስቱ ጥንካሬ ያመጡለት ነገር ይሄ ነው ምን መሰላችሁ የሆነው ራፍ አስር ጀምሮ መጀመሪያ ነብኩላችሁ በእስራኤል የኃላፊነት የአመራር ሽግግር የተደረገበት ነው የለውጥ ጊዜ ነው ለውጥ እየመጣ ነው የንጉሥ ሻኦል ዘመን አብቅቶ ምራፍ 10 ቁጥር 13 ላይ ነው የሚጀምረው ነገር ትራንዚሽን እየመጣ ነው ምራፍ 10 ቁጥር 13 ላይ ሻኦል እግዚአብሔርን ስለበደለ የሳኦል ዘመን አበቃና አሁን ክሊርሊ እግዚአብሔር ድሮ እንደተናገረው ማለት ነው በሳሙኤል ጊዜ እንደተናገረው እንደተቀባውም ዳዊት እግዚአብሔር ወደ ተናገረው አመራር ትራንዚሽን ሲያረጋቸው ህዝብ እስራኤልን አንዱ የሆነው ነገር ምዕራፍ 11 እስከ 12 ላይ ስታነቡ በሄብሮን በቃ መላ እስራኤል አንድ ላይ ሆኖ ንጉስ ዳዊትን ሲያነግስ ነው ቀቡት በዚያ እርግጥ የተቀባ ነው እሱ ግን ፐብሊክሊ ማለት ነው ሪኮግናይዝ አረጉት ምዕራፍ 11 ጀምሮ እሱ ነው እስራኤል በሞላ ተሰባስቦ በአንድ መሪ ዙሪያ ይሄ ነው መሪያችን አለ ማለት ነው ተሰባሰበ ዩኒቲ መጣ ላምበ በላችሁ ምራፍ 11 ሲጀምር ምን እንደሚል ምራፍ 10 ሳል ሞተ ነው ቅድም ያነበብኩት ምራፍ 11 ሲጀምር እስራኤልም ሁሉ በሄብሮን ወደ ዳዊት ተሰብስበው እነሆኛ የአጥንት ፍላጭ የስጋ ቁራጭ ነን አስቀድሞ ሳኦል ንጉስ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበርክ አምላክ እግዚአብሔር ህዝቤን እስራኤልን አንተ ትጠብቃለህ በህዝቤም በእስራኤል ላይ አለቃ ትሆናለ ብሎህ ነበር አሉት ቁጥር 3 የእስራኤልም ሽማግሌዎች ሁሉ በአንድ ላይ ሁሉ ወደ ንጉሱ ወደ ሄብሮን መጡ ዳዊትም በኬብሮን በእግዚአብሔር ፊት ቃል ኪዳን ከእነርሱ ጋር አደረገ በሳሙኤል እምጅ እንደተናገረው የድሮ ማለት ነው እንደተናገረው እንደ እግዚአብሔር ቃል በእስራኤል ላይ ንጉሥ ይሆን ዘንድ ዳዊትን ቀቡት ይሄ ነው እስራኤል በሙሉ በአንድ ንጉሥ ተሰባሰበ ማለት ነው ሲሰባሰብ ከዚህ በኋላ ያለው ነገር ዝርዝር ነው እንዴት እንደተሰባሰቡ ነው እንዴት ተሰባሰቡ ያላችሁ እንደሆነ መዋጮ ነው የሚመስለው እያንዳንዱ የእስራኤል ነገድ ያውም ዮሴፍም አብሮ ተቆጥሮ አስራ ሶስተኛ ነገድ ሆኖ እያንዳንዱ የእስራኤል መንግስቱ የጠነከረችው እያንዳንዱ የእስራኤል ነገድ ስላዋጣ ነው ደቦ ማለት ነው ስላዋጣ ነው ሁሉ ሁሉ ስለሰራ ሳይሆን ስላዋጣ ነው አዋቶ ጦር መሳሪያ ያዋጡዋሉ ይዘው የመጡዋሉ ጋሻና ጦር ይዘው የመጡዋሉ ከዳዊት ጋር እንሰለፋለን ብለው ምን አይነት መንግስት ናት ግን የተባረከች መንግስት መሆን አለባት ያቺ መንግስት የጠነከረችውም ለዚህ ሳይሆን አይቀርም እና እየመጡ ይሄ አለን ጋሻና ጦር አለን በዚህ እንሰለፋለን በዚያ እንሰለፋለን ከሚሉት መካከል ሁለት መቶ የሚሆኑ ከይሻካ ከሚባል ነገድ የመጡ እኛም ደግሞ አለን አሉ ምን ሽጦታ አላችሁ ራኤል በየጊዜው ያደርግ የሚገባውን እየመረመሩ ዘመንን በጥበብ እየቃኙ ዘመንን አይተው የሚገባውን የሚያዙ ይሄ ነበሩ እስራኤል ምን እንደሚያደርግ ዘመኑን የሚያውቁ ጥበበኞች ምን ማለት ነው ብለው የመጽሐፍ ቅዱስ ተማሪዎች ይከራከራሉ ጥበበኞች ማለት ኮከብ ቀጣሪዎች ናቸው ምና የሚለዋል አደሉ በሆነም ነገር ነው አደለም ስራቸው ኤፌሶን አምስት አስራ ሰባት ነው ስራቸው ኤፌሶን 5:17 የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞቻችሁ የጌታ ፈቃድ ምን እንደሆነ የሚመረምሩ ጠቢባም ናቸው ለዚህ አደል እሱ ራሱ ሲጀምር ጠቢቦች ሁኑ በጥበብ ተመላለሱ ብሎ የሚጀምረው ጳውሎስ በኤፌሶን አምስት ላይ ጥበብ ይጠይቃል ያ ጥበብ ነው የተለየ ጥበብ ነው የመንፈስ ቅዱስ ጥበብ ነው የመለየት ጥበብ ነው እና እስራኤል ምን ማድረግ እንዳለበት የሚመረምሩ የጌታን ፈቃድ የሚለዩ ጥበበኞች ሰዎች አስተዋዮች ነበሯቸው አስተዋዮች ናቸው ትውልድን የሚያስመልጡት አስተዋዮች ናቸው ገና ማዕበል ሳይመጣ አይደንቲፋይ የሚያረጉት የሚያስመልጡት ከስራ በላይ ከሩጫ በላይ ከአገልግሎት በላይ በድምፆች መካከል በጩኸት መካከል የእግዚአብሔርን ሐሳብ የሚለዩ የሚሰሙ ዘመንን የሚያውቁ የሰከኑ የሚያስተውሉ ጥበብ ያላቸው ረጋ ያሉ ፋታ በሚነሳ አገልግሎት ውስጥ ተውጠው የአገልግሎትን ማሽን ለማስኬድ የሚሮጡ ብቻ ሳይሆን ቀስ ብለው ፋታ የሚወስዱ ዘመኑን የሚመረምሩ እንደዚህ አይነት መሪዎች ትውልድን ያስመልጣሉ አሳድራቸኋለሁ ሌሎችን ባነሳ ዘመንን ከእግዚአብሔር የተለዩ ናቸው ትውልድን ያስመለጡት ኖህ እንደዛ አይደለም ወይ ማህበር ሲመጣ አስቀድሞ እግዚአብሔር ነገረው ዳትሴድ እግዚአብሔር ምድርን ሊያጠፋ በተነሳ ጊዜ ሹክ አለው እንደዚህ አይነት ሰዎች እግዚአብሔር ያርጋችሁ ታስመልጣላችሁ ቤተሰብን የታደገው እግዚአብሔር የምድርን ቤተሰብ በሞላ የታደገው ዘመንን ሹክ ባለው አንድ ሰው እየ ነው ሰው ሁሉ በሰላም እየኖረ ሰው ሁሉ በእርጋታ እየኖረ ሰው ሁሉ በኃጢአቱ እየቀጠለ ምድር በእርኩሰቷ እየቀጠለች እግዚአብሔር መጣና አንድ ቀን መርከብ ስራ አለው ድምፅ ሰማ አመለጠ ብቻ ሳይሆን ቤተሰቡንም አስመለጠ ብቻ ሳይሆን እንዲያው ዘር እንዲቀጥል ዘር እንዳይጠፋ እንስሳቱን ንጹሃኑን ብቻ ሳይሆን እርኩሳኑን ሁሉ ያስመለጣቸው ከእግዚአብሔር የሰማ ሰው ነው የሰሙ ናቸው ያስመለጡት ዮሴፍ እንደዛ አይደለም ወይ ዮሴፍን ምን ልዩ አረገው ለራሱ ብቻ ሳይሆን ለግብፅ ማይቶ የታደገ ሰው አይደለም ወይ ሊመጣ ያለውን ያየ ህልምን የፈታ ሰባት የጥገብ ዓመታት አሉ ደግሞ ሰባት የረሃብ አመታት አሉ አስረዝሞ ያየ ሸክኖ ያየ ረጋ ብሎ ያየ ዘመኑን የመረመረ ሶ በዚህ መንገድ ብንዘጋጅ በዚህ መንገድ እናመልጠዋለን ያዩ ናቸው ያስመለጡት ስም ያወጡ እየመጣ ያለውን ስም ያወጡ አሁን ያሉበትን ፋታ በነሳ መንገድ ክው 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 እያሉ የሚንቀዠቀዡ ብቻ ሳይሆን ፍለፊት እየመጣን ያለ ነገር ከእግዚአብሔር የተረዱ እግዚአብሔር በዚህ ጸጋ እንዲባርከን እንድንጸልይ ለማነሳሳት እኮ ነው በዚህ ሁሉ ፋታቢስ ሕይወት ውስጥ የእግዚአብሔርን ሐሳብ እየመረመሩ ማዕበሉን ከርቀት የሚያዩ ትውልዳቸውን ያስመልጣሉ ነው መልእክቴ ኢየሱስማ እንድንማር ነው መሰለኝ የባሰበት ነበር ጊዜ አልደረሰም ይላል ደርሷል ጊዜው ይላል ቀንሳለ ሳለ እንደሆነ ዮሐንስ ዘጠኝ ላይ ቀን የተላኩባትን የአባቴን ፈቃድ ልፈጽም ይገባኛል ልሰራ ይገባኛል ለምን እየመጣ ነው ጊዜ ማንም ሊሰራ የማይችልባት ጊዜ እየመጣች ስለሆነ ኢየሱስ ሶስቱንም አመታት የእግዚአብሔርን ሀሳብ ያከናወነው ለይቶ ስለሚያይ ማንም ሊሰራ የማይችልባት ዘመን እየመጣ ስለሆነ ይሄ ማበሉ ነው ይሄ አውራቂሱ ነው እየመጣ ስለሆነ አስቀድሜ የልሰራ ይገባል እንዲያውም ከሚወቅሳቸው መካከል ከመሆን እግዚአብሔር ይጠብቃችሁ እንጂ እንዲያውም የወቀሰው የአመራር አይነት የማያየው አይነት ነው ያን ጊዜ የነበሩ የሃይማኖት መሪዎች እንደኛ ሳይሆኑ አይቀሩም ምንም የማያዩ ማለት ነው የማያስተውሉ የማይለዩ ፈሪሳውያን ሰዱቃውያን የሃይማኖት ሰዎች ማቴዎስ 16 ላንበብላችሁ ኔ ራሴ 16 3 አንድ ጥቅስ ስለሆነች ኔ ያነብላችኋለሁ በመግለጥ መከራ ከምትበሉ ማቴዎስ 16 3 ጌታ ኢየሱስ ማለዳ ሰማዩ ደምኖ ቀልጧልና ዛሬ ይዘንባል ትላላችሁ የሰማዩን ፊትማ መለየት ታውቃላችሁ እኛ ማለት ነው እኮ የሰማዩን ማለት የሰማዩ እንዳይመስላችሁ የዚህ የስካይ ነው እሺ ሁለቱም ሰማይ ስለተባለ ያኛው ሰማይ እንዳያሱማ በጣም አሪፍ ነበር የዚህኛውን ሰማይ ይችላሉ ምን ማለት ነው ጠዋት ወጥተው ዛሬ ደመና ነው ጃኬት ልልበስ ዝናብ ይዘንባል ይላሉ ምድራዊውን ነገር አይቶ መለየት ይችላሉ ምድር የምታወራውን ይሄኛው ሰማይ የሚያወራውን ይለያሉ ደመና ሆኗል ይዘንባል ትላላችሁ እንደዚህ ሆኗል ነፋስ ይሆናል ትላላችሁ የሰማዩን ፊትማ መለየት ታውቃላችሁ ታዲያስ የዘመኑንስ ምልክት መለየት አትችሉ ምን የኢሳኮር ልጆች አለቆች የዘመኑን ምልክት የሚለዩ ከዘመኑ ትውልዳቸውን ያስመልጣሉ የዘመኑን ምልክት የሚለዩ ስም የሚያወጡ አውራጭሱን በርቀት የሚያዩ እነርሱ ያስመልጣል እና አሁን ማሙሻ ምንድን እንደዚህ ሲሬ ያደረገህ ካላችሁ ማዕበል እየመጣ ነው እንዴ ቤተሰብ ልጆች ትዳር ህፃናት እንደዚህ የመሳሰለ ነገር በተመለከተ አሁን ኃይለኛ ማዕበል እየመጣ ነው እንዴ አይታያችሁም እንዴ እናንተ የታያችሁትን ስለምጨቀጭቅ ነው ቀዝቀዝ አድርጌ ርግ የምናገር ቢመጡ አውራ አይታየንም እንዴ ለቤተ ክርስቲያን አሁን ምን አጀንዳ ሊኖር ይገባል ከቤተሰብ ውጭ ለቤተ ክርስቲያን አሁን ምን አጀንዳ ሊኖር ይገባል ከልጆችን ከመታደግ ውጭ እዚ ልጆችን ህፃናትን አዶፕሽንም በለው ፎስተር ኬርም በለው ምንምም በለው እንደ ምንም ብለን መናጠቅ ያለብን ስማቸውን እናንተ ጥሩ ቴክኒኩን እኔ ያላውቅም መናጠቅ ብንለው ይሻላ ወላጅ ሆኖ ወደ ቤት በማስገባት ቤት አመቻችቶ እዚያ ውስጥ በማመቻቸት ቤተሰብ በመሆን በማገልገል እንደምንም ብለን ቶሎ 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 ቤተሰብ ማድረግ ያለብንና በቤተሰብ ከሌላ ውስጥ ማድረግ ያለብን ለምን መሰላችሁ ዝም ብንል የሚናጠቁ ማዕበሎች እየመጡ ስለሆነ ዘመኑን እናውቃለን ወይ እንድትጸልዩልንም ጭምርኮ ነው ዘመኑን እናውቃለን ወይ ቤተሰብንም ይመታ ቤተሰብነትንም ይመታ ወንድነትን ሴትነትንም ይመታ ትዳርን የሚመታ እንደ አፍሪካ ይዘናቸው የቆምናቸውን ቫሊውስ የሚመታ ማት ነፋስ እየመጣላችሁ ነው ስሙን ጠርተን ተዘጋጅተን አምልጠን እናስመልጣለን ወይስ ይጠርገናል ነው እንት ምርጫ እየመጣ ነው አረ በጣም አይን መጨፈን የለብን ሁን አይን ገልጠን ነው የሚታዩ በጣም መናገር ስለምንችል አሁን መናገር ጥሩ ነው ማንናገር ዘመን ስለሚመጣ ግብረሰዶም ማለት ስለማይቻል አይቻለም አንዳንድ ነገር ፓስተሮቹ አንድ የስዊድን ፓስተር ታስሮ የተፈታ መጥቶ ሳትታሰሩ በፊት ቶሎ ቶሎ ለፍልፉ ብሎን ነበር አንድ ጊዜ መናገር ማይቻል እንደማያበል ሚሊታንት ሆኖ አፍሪካ ነው አሁን የመጨረሻው ምሽግ መሰበር ያለበት ብሎ የጨከኑት በከፍተኛ ገንዘብ በከፍተኛ ባጀት በከፍተኛ እርዳታ መሰበር ያለበት ካልወሰድናቸው እነኝን ልጆች ወሳጅ እየመጣ ነው በጣም እዚች ፍን ለፊት የአፍሪካ ህብረት ፕላትፎርም ላይ የቀድሞ የአሜሪካ ውጭ ጉዳይ ሚኒስትር የነበሩት ሂላሪ ክሊንትን ትንሽ ጊዜ እንዲናገሩ ቀዳዳ ሲሰጣቸው ለአፍሪካ መሪዎች የተናገሯት አስቡበት ዋና ችግራችሁ ይሄ ነው ብለው ነው ሄዱት አውሮፓ ህብረት ዋና ትልቁ አሁን ምሽግ መሰበር ያለበት የአፍሪካ ባልነት ሚስትነት የሚባል እንዳይኖር አፍሪካ ህጎቿን እንድትቀይር እርዳታ ከፈለጋችሁ ለዚህ ነው እኮ እርዳታ እንዳንፈልግ ቶሎ ቶሎ ደቦ መብዛት ያለበት ራሳችን አንፈልግም ምናምን ማለት እንድንችል ማለት ነው አንድ ቀን እግዚአብሔር ቢያረገው ብዬ ጸል ምክንያቱም እርዳታዎች ማግኘት ካለብን አሁን የጋብቻ ህጎች መቀየር አለባቸው አሁን እኔ ሀሜት እያማ ምናም እንዳይመስላቸው ስቴትድ የሆኑ ህጎች ናቸው አፍሪካ ውስጥ አፍሪካ እርዳታ ያስፈልጋታል ረሃብተኛ ናት ድንቁርና አለ እንረዳቸዋለን ምንም ችግር የለም ህኩነ መታታ እንሰጣቸዋለን ኖ ፕሮብለም ምንም ችግር የለም ታዲያስ ቤተሰብ ህግ መቀየር አለበት ምንም የሚለው ከብቻ ማለት አንድ ወንድና አንዲት ሴት የሚለው ይቀየረና እሽ ከብቻ ማለት በሁለት ሰዎች መል የመጣ ነው በጣም ጠራጊ ማዕበል እየመጣ ነው በጣም ቤተሰብ አፍራሽ በጣም መንገድ ላይ ያሉ ልጆችን እያፈሰ የራሱ የሚያረጋቸው በጣም ይሄ የኢሞራሊቲ ነፋስ ነው የሃይማኖቱን ነፋስ አላነሳላችሁ እንዳታስረግጡኝ አንዳንድ ነገር የሃይማኖቱ ነፋስስ በጣም አንድ ጊዜ ደቦ የተጀመረ አካባቢ ስለ ደቦ እግዚአብሔር የማመሰግነው እኛ ገር ትላንትና ምስሰማ ሪፖርት ሁለት መቶ ቤተሰብ ዌይቲንግ ሊስት ላይ ነው አመሰግናለሁ ምም ብየወጣው ትላንት ነር ነበር እኮ ጉድ ፈቻን ማውራት ዲንስ አንድ ጊዜ ቦምባ ፈንድታ እንደተደረገልን ም የሚል ቪዲዮ ሰርታ ከዛ እኛ እግዚአብሔር አምላክ አዶፕት ስላደረገን እንደተደረገልን አዶፕት የመጀመሪያ ተቀናቃኝና ተዋጊዎቻችን ክርስቲያኖች ነበሩ የማደግ ለ አደላውም የሚ ማለት ነው ማደጎ የሚለውን ለራሳቸው ትርጉም ሰጠው ማደጎ ማለት ዝቅ ያለ ብለው መጀመሪያ ትርጉም ሰጭኛ ነን በኋላ ኮ ነው ሲጨንቀን በቃ እግዚአብሔር ስለ ኦሮምኛ የተመሰገነ ጉድፈች ያለ እና ስላልገባቸው እነሱ ምና ይላሉ እንጂ እስ ማደጎ በለው ደፍንሽን ማስተካከል ነው ያለብን ሶስት ልጆች አሉኝ አንዱ ማደጎ ነው የሚለውን ዝቅታ የዝቅታ የአገር ቤት ትርጉም ወስደው እግዚአብሔርን በአገር ቤት ትርጉም እናናግርሃለን ብለው እናመልካለን ግን በእኛ ተርም ነው እሺ ማደጎ ዝቅ ያለ ነው እሺ ደግሞ አለ ደግሞ የተወለደ ከፍ ያለ ልጅና ምናምን የሚል ነበረ የራሳቸውን ትርጉም ይዘው እግዚአብሔር አዶብት አርጎናል ና ሲባል እኮ እኔ ስደት እኮ ነበረ በአንዳንድ ሰዎች ላይ በጣም አይሆንም ምናምን እግዚአብሔር ጥቂቷን ዘር ወስዶ ነው እንዲ ላይ ያልገባችሁ ካላችሁ ቀስ ብለን ብናወራ በጣም ጥሩ ነው እዚህ እንኳን ገብታችኋል ብዬ ነው ማስበው እና እኔ አዶፕተር ነኝ ነው የምትለኝ በደንብ እንጂ ነው እንዲ የእግዚአብሔር ልጅ ሆነ ከሆነ ምን ማለት ነው አልነበርክም አድሮ ልጅ ያልነበረን ልጅ ማድረጊያው ሂደት እሱ ነው ልጅ ነበርኩ አሁንም ልጅ ነኝ ካላችሁ ሃይማኖታችን የተለያየ ነው መጽሐፍ ቅዱስኛ ምናነበው ያዝ ነው የዲያብሎስ ልጆች ነበር ነው የሚለው እንዲሁም ወላጅ ወላጅ አባታችንን ግልጽ አርጎ እናንተ ካባታችሁ ከዲያብሎስ ናችሁ ኦ የቁጥ እናታችን ትሆን እንደሆነ አላቀም የቁጣ ልጆች ናችሁ ኦ ሄሎ በፈጥቱም እግዚአብሔር ልጅ ያው እግዚአብሔር ልጅነቱን ያጣው ዘፍጥረት 3 ላይ ነው የተወሰደ ነው ከዛ በኋላ መስሎ ነው እንጂ የተወሰደ ነው ለእስራኤል እንኳን እስራኤል እንኳን አዶፕትር እንደሆነ ማት ጊዜ በዚህ ተመረናለች መድረክ ላይ ደቦ ላይ እስራኤል ራሱ አንድ ሰው ያረ እንደሄዶ ልጁ ያልሆነውን በልና በቃ ብሎ ይወሰደ ምን ይባላል አዶፕሽን አብርሃም ይባላል አባታቸው ማት ጊዜ እንደውም ያነሳለታል ከየት አንተ ኮ ዘረ አይታወቅም እያለ እስራኤልን ዘረ አይታወቅ እንትን አይታወቅ ብድግ አርጌ ወስጅ በደም ተጨማልቀች ሳለች ብድግ አርጌ ወስጅሽ ብድግ አርጎ የወሰደን አምላክ ነው ለዚህ ኮኖ መዳን የሚያስገርመን ለዚህ ነው የምንገረመው ለዚህ ኮኖ ይገባሃል የምንለው ለዚህ ኮኖ እንደሚገባቸው ሰዎች ማንኖረው ለምን ከመሬት ስላነሳን እግዚአብሔር ና በጣም ትልቅ ጅማሬ ነው ያለው ግን ወገኖቼ ባናስገባቸው ቤተሰብ ባናረጋቸው የሚናጠቁ ሃይማኖታዊ አስተሳሰቦች በጣም አሉ የገባቸው ቀን ያስገቧቸዋል እኔ እንደዚህ ጮክ ያውቃለሁ አምስት ሚሊዮን በነበሩበት ጊዜ አላውቅም መወላጅ አጥ ልጆች አምስት ሚሊዮን ልጆች ብናስገባ ምናልባት በእግዚአብሔር ጸጋ እየዘመሩ ያድጋሉ እድል ነው እግዚአብሔር የሰጠ ሰው ወገኖቼ አሁን ምን እንድንጸልይ ነው ሸክም ያልከው እግዚአብሔር የቤተ ክርስቲያን መሪዎችን አይኖች እንዲከፍት እየመጣ ያለ ማዕበል አይተው የልጆች ጉዳይ የጉዲፈቻ ጉዳይ የፎስተር ኬር ጉዳይ ከጎዳና ላይ ልጆችን የመርዳት ጉዳይ የቤተ ክርስቲያን ዋና አድርገው እንዲይዙት እየመጣ ያለ ማዕበል ስላለ አስተራፊዎች እንዲሆኑ እግዚአብሔር አይናችን እንዲከፍተው በቤተሰብ ላይ የተከፈተ ጦርነት ስላለ ነው ቶሎ ቶሎ ቤተሰብ ማድረግ ያለብን ቤተሰብ ላይ ዘመቻ ቤተሰብ ላይ ጦርነት ስላለ ለራሳችንም እንድንጸልይ ለቤተ ክርስቲያንም እንድንጸልይ ይሄንን ሸክም ይዘን ብንሄድ ወላጅ አጥ ልጆች ጉባኤ እኮ በብዙ ፓስተሮች መሞላት ነበረበት ቢሮ ቆልፈን ቆልፈን ስለ ወላጅ አጥና ምስኪን የሚረዳቸው ልጆች ጉዳይ እኮ በጣም የሚያንገበግበን ዋና የኮንፈረንስ አጀንዳ መሆን ነበረበት የስብሰባችን አጀንዳ መጨረሻ ኮሞን አልነበረበትም ለምንድነው ፍዘት ያለው ለምንድነው መሪዎች አካባቢ መነቃቃት የሌለው ልጆችን በተመለከተ ቤተክርስቲያን አካባቢ ለምንድነው መነቃቃት የሌለው ሜይቢ በኢሳኮር ልጆች አለቆች ላይ ያለው መንፈስ በእኛ ላይ ያስፈልግ አይናችን ተከፍቶ የሚመጣውን አደጋ ብናይ ልጆቻችንን ማስገባት የምንችልበት ጸጋ እግዚአብሔር ስለሚሰጠን አይኖቻችሁ ተከፍቶ ትውልድን የምታስመልጡ ሰዎች እግዚአብሔር ያርጋችሁ ቤተ ክርስቲያንም አይኖቿ ተከፍታ ትውልድን የምታስመለጥ እንድትሆን የልባችሁ አይኖች ሲበራ እንደሚለው ጳውሎስ የልባችን አይኖች እንዲበሩ ብንጸልይ ከዚህ በበለጠ ትጋት ከዚህ በበለጠ መሰጠት ከዚህ በበለጠ ሞቲቬሽን ቆመን ትውልዳችንን ከሚያስመልጡት መካከል እግዚአብሔር ያደርገናል እንጸልይ አጭር ጸሎት